تناسلت كبراتشو يبريديو بيت سبوتش ناد ماتشو تشلتوني يبريديو زينا وتش ناس سما تشوالن زينا من ناس سما تشوني أبتما سفرنا تامل غران يزاري ترس ديسكان ولا تشاس راس ديستام ترس زينا وتشين كما سما تاتشين بفي ترس تزينا وناس كدمالن يفانو تتناكر تكاتنا يغزازو وتادروج اكد يدرون تكات يتموز قداي ينات بارتي كتا يوتاتو تشوافسا ربليك يفيغاس تري يسراست الناسقات يهوتي عماسيان تكاتنا للوچ مكتاي زينا وچالون زرزرون انهو በአማራ ዙላይ ጦርነት ከፈተው አብያ መዳገዛ ሰራዊቱን ላስወጣነው በሚል ተጨማሪ ሰራዊት ለማስገባት እንደ ምክንያት ሊጠቀምበት መሆኑ ታውቋል። የቀረው ወራሪ ኃይል ያዘውን ይዞ እንዳይወጣና ተጨማሪ ጦር ወደ ክልሉ እንዳይገባ ጥንቃቄ እንዲወሰድ ጥሪ የቀረበ ነው። ፋኖች በተለያዩ አቅጣጫዎች እያደረጉት ባለው ወታደራዊ ተጋድሎ አገዛዙ ግራ መጋባት ላይ መድረሱም ታውቋል። የአብያ መዳገዛ በአማራ ዙላይ ከፈተውን ጦርነት ተከትሎ ወታደሮችን ላስወጣነው በሚል በካድሬዎቹ በኩል በስፋት ያሶራ ሲሆን ወታደሮች ላስወጣ አና የሚለው አላማ የተወሰኑ ወታደሮች ከነበሩበት ካምፕ እንዲንቀሳቀሱና አግረ መንገድ ሌሎች ወታደሮች በነበሩበት ካምፕ ላይ እንዲገቡ አንዱን ከሌላ ቦታ የማዛወርና በተለይም ደከም ብለዋል ተልኳቸውን በአግባቡ አልተወጡም የተባሉ ወታደራዊ አደረጃጀቶችን በሌሎች ወታደሮች ለመተካት የሚደረግ እንቅስቃሴ አካል መሆኑን ከአከባቢው የሚወጣው መረጃ ይገልጻል። ፋኖች ጥንቃቄ እንዲያደርጉና የጠላት ኃይል ያዘውን ይዞ እንዳይወጣ በማራዝም ላይ የከፈተውን ጦርነት ተከትሎ ሲያደርሳቸው ለነበሩ ጉዳቶች ተገቢውን እርምጃ መውሰድ እንደሚያስፈልግ ጥሪ የቀረበ ይገኛል። በሌላ በኩል የምስራቅ አማራ ፋኖ አገዛዙ ወታደሮች በአፋር በኩል ሊሰነዝሩት የሞከሩትን ጥቃት አክሽፈው ወታደራዊ ድል መቀዳጀታቸውን የሚገልጹ መረጃዎች ወጥተዋል። በአፋር በጭፍራ በኩል በሁለት አቅጣጫ ጥቃት ለመሰንዘር የሞከሩት የአገዛዙ ወታደሮች በቤት ስማና በባከሷ የተንቀሳቀሱ ቢሆንም የምስራቅ አማራ ፋኖ ባለሽርጡ ብርጌድ ገዶ ተራራ ላይ በሙሉ እንደደመሰሳቸው ታውቋል። በሌላ በኩል የአብይ አህመድ አገዛዝ በአማራ ህዝብ ላይ ከሚፈጽመው ጥቃት በተጨማሪ መሰረተ ልማቶችን ማውደሙን ተከትሎ በተደጋጋሚ ድልድይና መንገዶችን የሚያፈርሰው የአብይ አህመድ አገዛዝን ወንጀል ለመሸፋፈን በፋኖች ላይ ጣቱን ሲቀስር የነበረው የአማራ ክልል መንገድ ትራንስፖርት ኃላፊ በአከባቢው በባህር ዳር ዙሪያ በሚንቀሳቀሱ ፋኖች ቁጥጥር ስር መውደቁ ታውቋል። የጎጃምዝ የባህር ዳር ፋኖ የደጉ በላይ ሻለቃ የወሰደው ወታደራዊ እርምጃ ሲሆን እርምጃውን ተከትሎ ሌሎች ባለስልጣናት ድንጋጤ ላይ መውደቃቸው ታውቋል። በማራዝ ላይ የሚፈጸመውን የድሮን ጥቃት ተከትሎም ዛሬም ተጨማሪ ተልኮት ተሰጥቶት ከአያይል ግብ የተነሳ ድሮን መልሶ በዚያው ባልታወቀ ምክንያት መከስከሱን የየላሉ መረጃ መሰረት ያደረጉ ዘገባዎች መውጣት ጀምረዋል። በሌላ በኩል በአማራ ክልል ለወረራ ተልኮት ተሰጥቷቸው ከሚንቀሳቀሱት መካከል 73ኛ ክፍለ ጦር የተባለው የፋኖን ተከታታይ የደፈጣ ጥቃት ተከትሎ ሙሉ ለሙሉ የተደመሰሰ ሲሆን የክፍለ ጦር ዋና አዛዥ ኮሎኔል ድባቤ አብራይ ጠባቂም ለፋኖ እጅ መስጠቷ ታውቋል። የክፍለ ጦር ሻምበል አዛዥ የሚመራው ሙሉ ኃይልም እጁን መስጠቱና የሞርታር ሬጅመንቱ እጃቸውን ሰጥተው ብዙዎቹ መታወቂያ ተዘጋጅቶላቸው ወደ ቤተሰቦቻቸው መላካቸውን ይኸው መረጃ አመልክቷል። በአኖት 73ኛ ክፍለ ጦር የሚባለው ሙሉ ለሙሉ መፍረሱንና አገዛዙ ላይ በተለያዩ አቅጣጫዎች እየተወሰደ ያለው ወታደራዊ ጥቃቶች ተጠናክረው መቀጠላቸው ታውቋል። በደቡብ ጎንደርም ተደጋጋሚ ወታደራዊ ሽንፈት የደረሰበት አገዛዝ ተጨማሪ ወታደሮች ለማንቀሳቀስ የሚያደርገው ሙከራ እንዳልተሳካና በአካባቢው ለተልእኮ እንቅፋት ሆኗል ያላቸውን ሰላማዊ ሰዎችን ጭምር ለማጥቃት እቅድ አውጥቶ እየተንቀሳቀሰ መሆኑን የፋኖ አደረጃጀቶች አስቀድመው መረጃ እንደደረሳቸው ታውቋል። ይህን እንዳለ ከተለያዩ የአማራ አካባቢዎች የታፈሱ ወጣቶች ዛሬ በግዳጅ ወደ ተለያዩ ወታደራዊ ካምፖች የገቡ ሲሆን በተለይም ዳንገላ ወታደራዊ ካምፕ የገቡት ወጣቶችን ነጻ ለማውጣት አገዛዙ አስገድዶ ወታደራዊ ስልጠና እንዲሰጡና ከህዝባቸው ጋር ጦርነት ውስጥ እንዲገጥሙ ለማድረግ የሚያደርገው ሙከራ እንዲከሽፍ ጥሪ እየቀረበ ይገኛል። በአማራ ክልል አብይ አህመድ አገዛዝ የከፈተውን ጥቃት ተከትሎ ለሽፋን የሚጠቀምበት አስቸኳይ ጊዜ አዋጅ በዚህ ወር ማብቂያ የሚጠናቀቅ ሲሆን አስቸኳይ ጊዜ አዋጁን ለማራዘም የተለያዩ ትንኮሳዎችና ጥቃቶችን ለመሰንዘር አቅዶ እየተንቀሳቀሰ መሆኑን መረጃዎችን ጠቅሰን መዘገብ ባችን አይዘነጋም። በአማራ ክልል ለስድስት ወራትም የታወጀው የአስቸኳይ ጊዜ አዋጅም ይራዘማል ብሎ እንደማይጠብቅም የአውሮፓ ህብረትም አቋሙን ገለጸ። በአማራ ክልል መርሃቤቴ ወረዳ ከአንድ ትምህርት ቤት አቅራቢያ በተፈጸመ የሰው አልባ አውሮፕላን ወይም የድሮን ጥቃት ሁለት ሰዎች ህይወታቸው ማለፉን ከአራት በላይ ሰዎችም ጉዳት እንደደረሰባቸው ተሰማ። በአማራ ክልል የፋኖ ታጣቂዎችን ትጥቅ ከማስፈታት እንቅስቃሴ ጋር በተያያዘ በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል የተከሰተው ጦርነትና የሰላም እጦትም በክልሉ
ለስድስት ወራትም የሚዘልቅም የአስቸኳይ ጊዜ አዋጅ መታወጁና ይህም አዋጅ እየተገባደደ መምጣቱን የተመለከቱት በኢትዮጵያ የአውሮፓ ህብረት አምባሳደር ሆኑት ሮናልድ ካቢያ ለመገናኛ ብዙሃን በሰጡት አስተያየት ኢትዮጵያ ከትግራይ ክልል አስቸኳይ ጊዜ አዋጅ በአማራ ክልል ሌላ ዙር የአስቸኳይ ጊዜ አዋጅ ውስጥ በመግባቷ እናዝናለን። ይህም አዋጅም ስድስት ወራትም ከመሙላቱ በፊት እንደሚነሳ በኢትዮጵያ መንግስት በኩል ተነግሮን ነበርም ብለዋል። የአስቸኳይ ጊዜ አዋጁ በክልሉ መታወጁም ህብረቱና አጋር ድርጅቶችም ስራቸውን በተገቢው መንገድ እንዳያከናውኑ ችግር መፍጠሩን የገለጹት አምባሳደር ሮናልድ የኢትዮጵያ መንግስትን በአማራ ክልል አንጻራዊ ሰላም እየሰፈነ መምጣቱን በመናገሩ አዋጁን ለተጨማሪ ጊዜ ያራዝማል የሚል ተስፋ የለኝም፣ ምክንያቱም የአስቸኳይ ጊዜ መራዘሙ የዜጎችን የሰብአዊ መብትም ከመገደቡን በተጨማሪ ለእንግልትነት በርም ይከፍታል ሲሉ አምባሳደሩ የአስቸኳይ ጊዜ አዋጁ መራዘም አሉታዊ ተጽዕኖን ገልጸዋል። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ የሆኑትም ፕሮፌሰር ምህረቱ ሻንቆ በበኩላቸው በሰጡት አስተያየትም በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅም ይራዘም አይራዘም የሚለው ጥያቄም እስካሁን ድረስም ያለመቅረቡን ገልጸዋል። በዚህ እንዳለ በአማራ ክልል መራቤቴ ወረዳ አለም ከተማ በሚገኘው አርበኞች አጠቃላይ ሁለተኛ ደረጃ ትምህርት ቤት መግቢያም አካባቢ ባለፈው አርብ በመከላከያ ሰራዊቱ በተሰነዘረው የድሮን ጥቃትም ሁለት ሰዎች መገደላቸውን ከአራት በላይ መቁሰላቸውንም ቢቢሲ ከነዋሪዎች አገኘሁት ያለውን መረጃን ዋቢ አድርጎ ዘግቧል። ጥቃቱ መድረሱን ያረጋገጡትም የትምህርት ቤቱ ርዕሰ መምህር አቶ አሻግሬ አበበም ጥቃቱ የተሰነዘረው በትምህርት ቤቱ አቅራቢያ ከሚገኝ ካርል የተባለ መናፈሻ ውስጥም የፋኖ ታጣቂዎችም ይገኛሉ መባሉን ተከትሎ እንደሆነና በጉዳቱ ላይም ሁለት የፋኖ ታጣቂዎችና ሲቪላኖችም ሰለባ አድርጓቸዋል ብለዋል። ምንም እንኳን የመከላከያው ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና አንዳንድም ወታደራዊ ባለስልጣናትም ድሮን የሚተኮሰው ለስብስብ ብቻ ነው ይበሉ እንጂ ከቅርብ ጊዜያት ወዲህ የድሮን ጥቃት ሰለባዎችም ቁጥር እየጨመረ መምጣቱ እንደ አምኒስቲ ኢንተርናሽናል፣ ሁማን ራይት ዎች የመሳሰሉ የሰብአዊ መብትም ተሟጋቾችና አግባብነት ያላቸው አካላትም ስጋታቸውና ቅሬታቸውን ሲገልጹም መቆየታቸው አይዘነጋም። የአገዛዙ መከላከያ ሰራዊት በአማራ ክልል የድሮን ጥቃት በተደጋጋሚ በተፈጸመበትና ሰላማዊ ሰዎችን ጭምር በጨፈጨፉበት ሰሜን ሸዋ በረህት ወረዳ ላይ በአካባቢው ይገኛል የተባለው የአገዛዙ ክፍለ ጦር ሚሊሻዎችን አሰልጥኛ አስመረኳለ። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ በሰራዊቱ አማካኝነት ያሰበውን ውጤት አለማምጣቱን ተከትሎ የአማራ ብሔር ተወላጅ የሆኑ ሚሊሻና የአድማ ብተናዎችን ግንባር ቀደም በማድረግ ሰራዊቱ ከጀርባ በመሆን ተጨማሪ ጥቃት ለመፈጸም እቅድ አውጥተው የተንቀሳቀሱ ቀሱ መሆኑ ተደጋግሞ ሲገለጽ የቆየ ሲሆን ዛሬ በአካባቢው እንቀሳቀሳለሁ ያለው የአገዛዙ ክፍለ ጦር ስልጠና ሰጥቷቸው ያለውን ሚሊሻዎች ማስመረቁን አስታውቋል። በሰላማዊ ሰዎች ላይ በትምህርት ቤት ጭምር የድሮን ጥቃት በተፈጸመበት በሰሜን ሸዋ በረህት ወረዳ የሚንቀሳቀሰው የአገዛዙ ክፍለ ጦር ለአካባቢው ሚሊሻዎች ሰጥቷት ያለውን ወታደራዊ ስልጠና አጠናቀው ዛሬ አስመርቀያለሁ ያለ ሲሆን ዛሬም በአማራ ህዝብ ላይ የከፈቱትን ጦርነት ተመራቂ ሚሊሻ አባላቱ ወረዳቸውን ለመበጥበጥና ሰላም ለማሳጣት የሚመጣ ጽንፈኛ ካላ አስፈላጊውን እርምጃ እንዲወስዱ ተልእኮ እንደተሰጣቸውም ገልጿል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ለማሳካት ትጥቅ አስፈታለሁ በሚል እቅድ የጀመረውን ጦርነት ተከትሎ በፋኖ በኩል እየተወሰደ ባለው የደፈጣ ጥቃት የመጣበትን ሽንፈት አማራን እርስ በርስ አጋድላለሁ በሚል የሚሊሻና የአድማ ብተና አባላትን በመሰብሰብ በአማራ ህዝብ ላይ የከፈተውን ጦርነት ለማራዘም የሚያደርገው እንቅስቃሴ አካል በመሆኑ የሚሊሻና የአድማ ብተና አባላት ከጠላት ተላላኪነት እንዲቆጠቡ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን በአንዳንድ ስፍራዎች ላይ ሚሊሻና አድማ ብተና አባላት ለፋኖ እጃቸውን እየሰጡ ሲሆን ሰሞኑን ባህር ዳር ላይ ሊደረግ ታስቦ የነበረው ተመሳሳይ ስልጠና በፋኖ ድንገተኛ ጥቃት እንዲቋረጥ ተደርጎ በሌሎች ከተሞች መሰጠት መጀመሩን ጠቅሰን መዘገባችን አይዘነጋም። በአማራ ህዝብ ላይ የተከፈተውን ጦርነት በማየት ህዝቡን በድሮን ለመጨፍጨፍ የሚደረገውን ጥቃት ጭምር በማውገዝ የአገዛዙ መከላከያ ሰራዊት አባላት በከተሞች በሰላማዊ ሰዎች ላይ የሚወስዱትን ጥቃት በመቃወም ብፁዕ አቡነ ሉቃስ ከዚህ ቀደም በአውደ ምሕረት ላይ እንዴት በአገር ገንዘብ በተገዛ ድሮን ሰላማዊ ሰዎች ይጨፈጨፋሉ ማለት በአማራ ህዝብ ላይ የተከፈተውን ጦርነት የተቃወሙ ሲሆን የአገዛዙ ወታደሮችም ወንድ ከሆኑ ወደ ተራራው ወጥተው ከጀግኖች ጋር መዋጋት እንጂ ሰላማዊ ሰዎች ላይ ጥቃት መሰንዘር ዋጋ እንደሌለው የገለጹ ሲሆን በአድማ ብተናስም ከወገኖቻቸው በተቃራኒ የጠላትን ተልእኮ በመያዝ የአማራ ህዝብን ለማጥቃት የሚንቀሳቀሱትንም በቅርቡ ባደረጉት ውግዘት ከድርጊታቸው እንዲቆጠቡ ጥሪ ያቀረቡ ሲሆን ንጹሐን እየጨፈጨፉ የሚገኙ የአገዛዙ ወታደሮችን በማውገዝ ጠመንጃቸውን ወደ አገዛዙ ላይ እንዲያዞሩ በተቃራኒው ለህዝባቸው ሲሉ ህይወታቸውን እየሰጡ ያለው ፋኖ ታጋዮች በመደገፍ የግፍ ወረራውን መቃወማቸው የአገዛዙን ሰዎች ዛሬም እያስቆጣ ይገኛል።
በኢትዮጵያ ውስጥ የኑሮ ውድነትም የቱንም ያህል ቢበረታም የወራይ አንስተኛ ደሞዝ ተከፋዮች ደሞዛቸው ላለፉት 13 ዓመታት ያለ መጨመሩም ተገለጸ። ትሬዲንግ ኢኮኖሚክስም የሰራተኞችና ክህሎት ሚኒስቴር መረጃን በማጣቀስ እንደዘገበው ኢትዮጵያም ካለፈው የፈረንጆቹ 2011 እስካሁን አለንበት 2024 ድረስ የመንግስት ሰራተኞች አንስተኛ ወራይ ደሞዛቸው በ420 ብር ላይ እንደቀረ ይገኛልም ብሏል። ኢትዮጵያም የመንግስታዊና የህዝብ አገልግሎትን ተቋማትን ወራይ ደሞዝን የመደንገክ ለረጅም ጊዜ ሲካሄድ የቆየ ልምድና ተሞክሮ ያላት አገር መሆኗን ያወሳው ዘገባው፣ ይሁን እንጂ ይህ ወራሃዊ ዝቅተኛ የደሞዝ ስኬል በግል ድርጅቶች ላይ በብሔራዊ ደረጃም ተፈጻሚነት እንደሌለውም ጠቅሷል። በዓለም ላይ የተከሰተውን የኢኮኖሚ መዋዠቅን ተከትሎ ዳፋው ለኢትዮጵያ በመትረፉ በሚሊዮኖች የሚቆጠሩ አባላት ያለው የኢትዮጵያ ሰራተኞች ኮንፌዴሬሽን የአባላቱና የቤተሰቦቻቸው የመኖርና ያለመኖር ዋስትናን በተመለከተ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ የደረሰ አቤቱታ ማቅረቡና እስከ አሁን ድረስ ለስጋቱና ለብሶቱም ተገቢ ምላሽም ያለማግኘቱም ይታወቃል። መንግስት በሃይማኖት ጉዳዮች ላይ ጣልቃ በመግባት ህገ መንግስቱን እየጣሰ ይገኛል ሲል እናት ፓርቲ ገዢው ፓርቲ የጥምቀት በዓልን አስታኮ እያደረገ ያለውን ጫና በተመለከተ ዛሬ ባወጣው መግለጫ ተቃውሞውን ገለጸ። እናት ፓርቲ ከቅርብ ዓመታት ወዲህ ክብረ በዓላትን የቤተ ክርስቲያናቷን ዶግማና ቀኖና ስርዓት ጠብቀው እንዳይከናወኑ የሚደረጉ መንግስታዊ ጫናዎች ተበራክተዋል በማለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምታከብረውን ዓመታዊ የጥምቀት በዓል አስታኮ በአገዛዙ በኩል እየተደረገ ያለውን ጫና በመቃወም ዛሬ ጥር 6 ቀን 2016 ዓ.ም ተረት ባወጣው መግለጫ ተቃውሞውን ገለጸ። አገራችን ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ካስመዘገበቻቸው በዓለም የማይዳሰሱና ዓለም አቀፍ ጥበቃ ከሚደረግላቸው ቅርሶች ውስጥ አንዱ የሆነው የጥምቀት ክብረ በዓል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዶግማና ስርዓት በሚያዘው መሰረት ሊከበር ይገባል ያለው እናት ፓርቲ ከመስቀል ፍቼ ጨምበለላና የገዳ ስርዓት ቀጥሎ በአራተኝነት በዩኔስኮ የዓለም የማይዳሰሱ ቅርሶች የተመዘገበው የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታዮች ብቻ ሳይሆን የሰው ልጆች ሁሉ በዓል መሆኑን ልብ ሊባል ይገባል ብለዋል። አሉ የባህር ማዶ ጎብኚዎችን ቀልብ ለመሳብ የውጭ ምንዛሪ ገቢን በማሳደግ አስተዋጽኦ እያደረገ የሚገኘው ትውፊቱን ጠብቆ በአደባባይ መከበሩ እንደመሆኑ አገር ለምዝገባው እንደ ታጋች ሁሉ በዓሉ የቤተ ክርስቲያኗን ስርዓት ተከትሎ ያለአንዳች የጸጥታ ስጋት እንዲከናወን መንግስት ተገቢውን ሁሉ የመፈጸም ግዴታ እንዳለበትም አስታውሷል። ይሁን እንጂ ከቤተ ክርስቲያኗ መግለጫ ለመረዳት እንደቻልነው ከበዓሉ አከባበር ጋር ተያይዞ መንግስት ሊከተል የፈለገውና እጅ ጥምዘዛ የመሰለው አካሄድ በፌዴሪ ህገ መንግስት አንቀጽ 11 ንዑስ አንቀጽ 3 መሰረት መንግስት በሃይማኖት ጉዳይ ጣልቃ አይገባም በሚል የተጠቀሰውን በግልጽ የሚጥስ ሆኖ አግኝተነዋል በማለት የአገዛዙን ድርጊት ተቃውሟል። በዓሉ የዓለም ቅርስ እንደመሆኑ ጭምር የመንግስት የጸጥታ አካላት በክብረ በዓሉ የሚሳተፉ ምዕመናንን ጎብኚዎችን ደህንነት የመጠበቅ ግዴታ ያለባቸው በመሆኑ ለበዓሉ ስኬታማነትና ለምዕመናኑ ደህንነት በሚፈለገው መጠን መስራት ይጠበቅባቸዋል ያለው ፓርቲው መንግስት ሊፈጥር ያሰበውን ጫና አቁሞ ለክብረ በዓሉ የሚገባውን አክብሮት በመስጠት ግብር ከፋዩ ህዝብ የጣለበትን ኃላፊነት በአግባቡ መወጣት አለበት። ይህንን ከማድረግ አኳያ የአምልኮ ስርዓቱ ባለቤት ከሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተጨማሪ የኢትዮጵያ ቅርስ ባለስልጣን፣ የባህል ስፖርት ሚኒስቴር እንዲሁም የቱሪዝም ሚኒስቴር በዩኔስኮ የተመዘገበው የጥምቀት ክብረ በዓል የቤተክርስቲያኒቱን ስርዓት ጠብቆ እንዲከናወን የሚጠበቅባቸውን ድርሻ በመወጣት ነጻ ተቋም መሆናቸውን ማሳየት ይኖርባቸዋል ሲል ጥሪ አቅርበዋል። መንግስት በህገ መንግስቱ አንቀጽ 11 ላይ መንግስትና ሃይማኖት የተለያዩ ናቸው በሚል የተጠቀሰውን ሀሳብ አክብሮ እንዲንቀሳቀስና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ከበዓሉ አከባበር ጋር ተያይዞ እያደረገ ያለውን ጫና በማቆም በዓሉ በተገቢ መልኩ እንዲከበር መንግስት ሃይማኖታዊ፣ ታሪካዊና ባህላዊ እሴቶችን አክብሮ አገር እንዲመራ በቤተ ክርስቲያኒቱ ዋና መስሪያ ቤትና መንበረ ፓትርያርክ ዙሪያ በመንግስት የጸጥታ ኃይሎች የሚደረግ ጥበቃና ፍተሻ መሰል ድርጊት የቤተ ክርስቲያኒቱን ይሁንታና ፈቃድ እስካላገኘና እንዲሁም የጋራ ስምምነት እስካልተደረሰበት ድረስ እንዲቆም እንጠይቃለን በማለት ዛሬ ጥር 6 ቀን 2016 ዓ.ም ተረት ባወጣው መግለጫ ላይ እናት ፓርቲ ተቃውሞና ጥሪውን አቅርቧል። ይህ በእንዲህ እንዳለ ሰሞኑን የአዲስ አበባ ከንቲባ አዳነች አቤቤ በጽህፈት ቤቷ የሰበቻቸው የአዲስ አበባ አገረ ስብከት አመራሮችና የአገዛዙን የጸጥታ ተቋማት መሪዎች ጋር በተደረገው ውይይት ላይ ብፁዕ አቡነ ሉቃስ ቀደም ሲል ያቀረቡትን ጥሪ ቤተክርስቲያኒቷ አላወገዘችም በሚል የበቀል ስሜት ቤተክርስቲያኒቷን ማጥላላት፣ ማራከስና ኢትዮጵያ ሰንደቅ ዓላማ ያለባቸውን ቀለማት ሁሉ በጥምቀት በዓል ላይ ለማየት ፍላጎት እንደሌላቸው አቡነ ሉቃስ እንዲወገዙ ጭምር ጫና በማድረግ በዓሉ ላይ ከፍተኛ ተጽዕኖ እያደረጉ ሲሆን የሰላም ሰራዊት በሚል ያደራጁትን ኃይል የጥምቀት በዓሉን አከባበር በበላይነት እንዲቆጣጠር በጸጥታ ሽፋን እንቅስቃሴ ያደረጉ ሲሆን ይህንኑ ተከትሎ በበዓሉ ላይ የሚፈልጉትን የፖለቲካ አጀንዳ ለማራመድ ጭምር ጫና እያደረጉ መሆኑ ታውቋል።
አብይ አህመድ አገዛዝ ከአማራ ክልል እድሜያቸው ያልደረሱ ወጣቶችን ጭምር አፍሶ ካስቀመጠበት ወታደራዊ ካምፕ ወደ ተለያዩ ወታደራዊ ማሰልጠኛዎች ማጓጓዝ ጀምሯል። ዛሬ ከባህር ዳር የወጣው መረጃ ወታደራዊ አጀብ ወጣቶቹ እንዳይጠፉ መሳሪያ ተደግኖባቸው በተለያዩ አውቶቡሶች ተጭነው ሲጓዙ ተስተውሏል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ተጨማሪ ወታደሮችን ለመመልመል በተለያዩ ክልሎች ሲያደርጋቸው የነበሩ የግዳጅ አፈሳዎችን በተመሳሳይ በአማራ ክልል ላለፉት ወራት ሲያደርግ የቆየ ሲሆን እድሜያቸው ያልደረሱ ህፃናት ወጣቶችን ሳይቀር ሰብስቦ ካሰረበት የባህር ዳሩ መኮድ መከላከያ ካምፕ ውስጥ ያቆያቸውን ዛሬ በጅምላ አፍሶ በአውቶቡስ በመጫን ወታደራዊ አጀብ እንዳይጠፉ አስገድዶ ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች እየወሰደ መሆኑን የሚገልጹ መረጃዎች ይፋ ሆነዋል። ዛሬ ከባህር ዳር ተቀርጾ የወጣ ቪዲዮን መሰረት በማድረግ የህግ ባለሙያውና የቀድሞ ዩኒቨርሲቲ መምህሩ ለፋኖ እንቅስቃሴ የቀረበው ምስጋናው ዘግዮን እንደገለጸው በጅምላ ታፍሶ የታሰሩ የነበሩ ተማሪዎች፣ የጎዳና ተዳዳሪዎች፣ በከፍተኛ ትምህርት ተቋማት ተመርቀው ቤተሰብ ጋር የሚኖሩ ወጣቶች በአውቶቡስና በጭነት ተሽከርካሪ ተጭነው ወደ ባህር ዳር መኮድ ገብተዋል። በዛሬው ዕለት ሲቪል የለበሱ ወጣቶች በመከላከያ ፓትሮል ተጠርንፈው እየተጋዙ ነው። ወጣቶቹ አብዛኞቹ ከ18 ዓመት በታች የሆኑ ህጻናት ናቸው። ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች እየተወሰዱ መሆኑን ከውስጥ መረጃ ደርሶናል በማለት ይፋ ያደረገ ሲሆን አስቀድሞ የአፈሳ እርምጃውን መሰረት በማድረግ በተለይም ደብረ ታቦርን ጨምሮ ከተለያዩ ከተሞች የታፈሱ ወጣቶችን መሰረት በማድረግ ተደጋጋሚ ጥሪ ሲቀርብ እንደነበር መዘገባችን አይዘነጋም። በኦሮሚያ ክልል አገዛዙ እያካሄደ ባለው የግዳጅ አፈሳ ሳቢያ ወላጆች መማረራቸውና ድርጊቱን የተቃወሙ ወላጆች ላይ ጭምር ድብደባና እስር የተፈጸመ ሲሆን አቅማለን የሚሉ ወላጆች ልጆቻቸውን ለማስለቀቅ በየአካባቢው የግዳጅ ምልመላ ለሚያደርጉ ጉቦ እየሰጡ እስከ ማስፈታት መድረሳቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ ባለፈው ዓመት አውጥቶት የነበረውን የመከላከያ አዋጅ ብሔራዊ ውትድርናን በፍላጎት ይካሄዳል ያለ ቢሆንም ይህንኑ በግዳጅ ለማድረግ ህግ ለማሻሻል እቅድ እንዳለውና በግዳጅ እያፈሰ ወጣቶችን ወደ ወታደራዊ ካምፕ ለማስገባት ቢሞክርም በአማራ ክልል የከፈተውን ጦርነት ተከትሎ በርካታ ወታደሮች እየከዱ ወደ ቤተሰቦቻቸው መጥፋታቸውን ለፋኖ እጅ የሚሰጡት በሰላማዊ መንገድ ወደ ቤተሰቦቻቸው መቀላቀል የሚፈልጉ ወደ ቤተሰቦቻቸው እንዲቀላቀሉ ሲደረግ አገዛዙ የሀገሪቱን ችግር በማባባስ በህዝቡ ላይ ጦርነት በመክፈት የሚያደርገውን እንቅስቃሴ በመቃወም አንዳንዶች ተደራጅተው በፋኖ አደረጃጀት ስር ትግሉን መቀላቀላቸውን ጠቅሰን መዘገባችን አይዘነጋም። ባለፈው ዓመት የ12ኛ ክፍል ተማሪዎች በብዛት እንዲወድቁ የተደረገው ለወታደራዊ ምልመላና የተለያዩ ዩኒቨርሲቲዎችን ህንፃዎችን ጭምር ለወታደራዊ ማሰልጠኛ ካምፕነት ለመጠቀም አገዛዙ እቅድ እንዳለው ተደጋግሞ ሲጠቀስ መቆየቱ አይዘነጋም። አብይ አህመድ የሀገሪቱን በጀት ለወታደራዊ ኃይል በከፍተኛ ደረጃ በመዋል የህዝቡን ድርቅና የኑሮ ውድነት ወደ ጎን በማድረግ በጦርነት ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ ሀገሪቱን ከፍተኛ ዋጋ እያስከፈላት መሆኑ በተደጋጋሚ ሲጠቀስ ቆይቷል። የአረብ ሊግም የኢትዮጵያና የሶማሌ ወቅታዊ ውጥረትን በሚመለከት ለምክክር የበይነ መረብ ጉባኤም ለነገም ጥር 7/2016 ቀጠሮ መያዙም ተገለጸ። የአረብ ሊግ ምክትል ዋና ጸሐፊው ሆሳም ዛኪ ድርጅቱ ነገም እንደሚሰበሰብ የገለጹ ሲሆን ስብሰባውም በኢትዮጵያና ከሶማሊያ ተገንጥላ በምትገኘው ዓለም አቀፍ ዕውቅና በተነፈጋት የሶማሊላንድ ግዛት መካከል ህጋዊ ባልሆነ ያሉት የተፈረመውን የመግባቢያ ስምምነትና በሰሜን ምዕራብ ሶማሊያ ቀይ ባህር አካባቢ ኢትዮጵያን ይዞታ እንዲኖራት የሚያደርገውን ስምምነትም ይመለከታልም ብለዋል። ከምዕራብ ሰሃራ ሪፐብሊክ ጋር ካለፈው ከፈረንጆቹ 1975 ጀምሮ ውጥረት ውስጥ የምትገኘው ሞሮኮም ትመራዋለች የተባለው ይህ አስቸኳይ ጉባኤ በሶማሊያም ጥያቄና ከሁለቱ አባል ሀገራትም በ12 ድጋፍ ማግኘቱም ተገልጿል። ኢትዮጵያም በዚህ ስምምነት ማንም ተጎጂ አለመኖሩን በመግለጽ ሶማሊያ በበኩሏም የኢትዮጵያ መንግስት በውስጥ ጉዳይ ጣልቃ ገብቷል ስትል እየወነጀለቻቸው መገኘቱን መዘገባችን ይታወሳል። በምስራቅ አፍሪካም የልማት በይነ መንግስት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድ የወቅቱ ሊቀመንበር የጅቡቲው ፕሬዚዳንት ኡስማኤል ኦመር ጊሌህ በዚህ ሳምንት ሐሙስ ጥር 9/2016 በኡጋንዳው ፕሬዚዳንት ዩሪ ሙሴቪኒ አስተናጋጅነት የሚካሄደው የካምፓላ አስቸኳይ የመሪዎች ስብሰባ መጥራትን ተከትሎ የጎረቤትም ሱዳን ተፋላሚ አንጃዎች መካከል የወታደራዊ ክንፍ ኃላፊ የሆኑት ሌተና ጀነራል አብዱልፈታህ አል ቡራህማን ወደ ኡጋንዳ እንደማይሄዱ መግለጻቸውን በትላንትናው ዕለት መዘገባችን ይታወሳል። በላስ ቬጋስ የሚገኙ አብያተ ክርስቲያናት የጥምቀትን በዓል በአንድነት በመጪው አርብ በአደባባይ ያከብራሉ። ለበዓሉ ምዕመናን
በስፍራውን እንዲገኙ ጥሪ ቀርቧል። በላስ ቬጋስ የሚገኙ ሶስቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ባንድነት የጥምቀት በዓልን በመጪው አርብ በሰንሴት ፓርክ የሚያከብሩ ሲሆን ሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ስራ አስኪያጅና የደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላስ ቬጋስ አስተዳዳሪ ባይለ ኢየሱስ ምዕመናን በስፍራው ተገኝተው በዓሉን እንዲያከብሩ ጥሪ አቅርበዋል። በጥሪው ላይ ማብራሪያ እንዲሰጡን ጋብዘናቸዋል። ጤና ይስጥልን አባታችን፣ እንደምሰነበቱ እንኳን ደህና መጡ። ጤና ይስጥልኝ አቶ አርታሙ፣ እንኳን ደህና ቆየን፣ እናመሰግናለን። አባታችን እንግዲህ በመጪው አርብና ቅዳሜ የከተራና የጥምቀት በዓሉ በአደባባይ በሰንሴት ፓርክ እዚህ ሶስቱም አብያተ ክርስቲያናት በጋራ ተከብራላችሁና የጥሪ ያቀረባችሁ ነው። በተለይ ለምዕመናን የምታስተላልፉት ጥሪ ምንድን ነው? በጋራ የማክበሩ ነገር እንግዲህ ካለፉት ጥቂት ዓመታት ወዲህ በርካታ ምዕመናን እያስደሰተ በጋራ ማክበር በጋራ መቆሙ ተደጋጋሚ ጥሪ ሲቀርብ ነበርና ለዛ ምላሽ የሚሰጥ ይመስለኛል። ዘንድሮ ደግሞ በተለይ እርሶ በአስተዳዳሪነት ያሉበት የቅዱስ ሚካኤል ቤተክርስቲያን በበላይነት በዓሉን እንደሚያካሄድ ገልጸዋችኋልና እስቲ ጥሪውን እንስማ አባታችን። እሺ፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጋዜጠኛ ሀብታሙ ሬዲዮ አዘጋጅ፣ ይህንን የቤተክርስቲያን መልእክት እንድናስተላልፍ ስለፈቀድክልንና ጊዜን ስለሰጠህን በቤተ ክርስቲያኒቷ ስም ታላቅ አክብሮትና ምስጋና አቀርባለሁ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላላቅ በዓላቶች አሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓላት የምታከብራቸው ከነዛም መካከል ዋነኛውና አንደኛው በዓለ ጥምቀት ነው። በዓለ ጥምቀት በኢትዮጵያ ሕዝብና በኢትዮጵያ ቤተክርስቲያን በልዩ አከባበር ነው የሚከበረው። እሱም የአደባባይ በዓላችን ነው። ታቦታተ ሕጉ በልጆቿ በተዋህዶ ልጆች በምዕመናን ታጅበው ወደ ተዘጋጀላቸው ቦታ ሄደው በዚያ አድረው ስርዓተ አምልኮቱን ፈጽመው ስርዓተ ጥምቀት ፈጽመው በሚቀጥለው ቀን በ11 ወደ መንበረ ክብራቸው የሚመለሱበት በዓል ነው። ይህንን በዓል በላስ ቬጋስ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ትላልቅ ቤተክርስቲያናት አሉ። እሱም ደብረ ምሕረት ቅዱስ ሚካኤል ወቅዱስ ዑራኤል ወቅድስት ድንግል ማርያም ቤተክርስቲያን በላስ ቬጋስ፣ አመረኖ ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ወአቡነ ተክለ ሃይማኖት ቤተክርስቲያን፣ ደብረ ብስራት ቅዱስ ገብርኤል ካቴድራል በላስ ቬጋስ በጋራ ሆነው የሚያከብሩት በዓል ነው። ይህንን በዓል ከፍተኛ ሕዝብ የከተማው ባለስልጣናት፣ ሌሎች ልዩ ልዩ እንግዶች በተገኙበት የቤተ ክርስቲያኒቷ ልጆች በሙሉ ህጻናት፣ ወጣቱ፣ አዛውንቱ ተሰባስበው በልዩ ክብር የሚያከብረው በዓል ነው። የዘንድሮውም በዓል ደብረ ምሕረት ቅዱስ ሚካኤል ተራኛ ሆኖ በበላይነት ያዘጋጀዋል። በዓሉን የሚያከብሩት ሶስቱ ታላላቅ አብያተ ክርስቲያናት በጋራ ነው። ይህንን በዓል ማክበር ሙሉ ዝግጅቱን ጨርሰን አሁን ተወሰኑ ቀናት ነው ያቀሩን። ቀኑን እለቱ ሲደርስ በቦታው ተገኝተን መባረክ ነው የሚቀረን። የምናከብረው በእለቱ አርብ ጥር 11 ጃንዋሪ 19 ታቦታተ ሕጉ ከ3 ሰዓት ጀምረው 3 ሰዓት ፒኤም ከመንበረ ክብራቸው ወጥተው ወደ ሰንሴት ፓርክ ጉዞ ያደርጋሉ። 4 ሰዓት ፒኤም ሰንሴት ፓርክ ሶስቱም አብያተ ክርስቲያናት ይገናኛሉ። በዚያው በልዩ አቀባበል ታቦታቱን ተቀብለን ወደ ተዘጋጀላቸው መንበር እናስገባለን። ከዚያ በልዩ ልዩ ፕሮግራም ምሽቱን እናመሻለን። አርብ ለቅዳሜ አጥቢያ ከሌሊቱ 3 ሰዓት ጀምሮ ሊቃውንቱ ይገባሉ። ለህዝቡ የተፈቀደ 4 ሰዓት ኤኤም ጀምሮ ለህዝቡ ክፍት ነው። በስብሐተ እግዚአብሔር አድረን ጠዋት 5 ሰዓት ተኩል ጀምሮ ቅዳሴ እንገባለን። ከዚያ ስርዓቱን ፈጽመን እስከ 1 ሰዓት ተኩል በዚያ የሚከናወኑ ሃይማኖታዊ ስርዓቶችን አከናውነን የበዓሉ ፍጻሜ እናደርጋለን እና በዚህ በዓል ላይ ሁሉም ተገኝቶ እንዲያከብር ቤተክርስቲያን መልእክቷን ታስተላልፋለች። ሀብታሙ፣ በዚህ መልኩ ነው የምናከብረው። ከልብ አመሰግናለሁ አባ ኃይለ ኢየሱስ። የሰሜን ካሊፎርኒያ፣ የኔቫዳ እና የአሪዞና ሀገረ ስብከት ስራ አስኪያጅ እና የደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ እንግዲህ ወደፊትም በዓሉን አስታኮ
ተልኮም ይደረጉን ቅስቀሳዎችን መሰረት አድርገን እንደምንወያይ ተስፋ አድርጋለሁ። እግዚአብሔር ለአባታይ ብሩካዮ እንግዲህ ባሉ ላይ ሁሉም እንደሚገኙ ተስፋ እናደርጋለን። አመሰግናለሁ እግዚአብሔር ስለኛ አባታችን። ወደ ሬዲዮ በከተማችን ታገንተ ዘን የምታገለግል ሁሉም የተክስቲያን በመታደርገው ጥሪ ቀድሜ የምትገይ ልጃችንና አገልግሎት የተባረከ ይሁን። በከተማችን የምትኖሩ ሁሉም የኢትዮጵያ ልጆች በዚህ ታላቅ ዕለት ተገኝታችሁ የባሉ በረከት ተሳታፊዎች እንድትሆኑ ቅዱስ ቤተክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር ባሉን የበረከት ያድርግልን። አንተንም ቤተሰቦችንም ለባለ ልደቱም ለባለ ጥምቀቱም እንኳን አደረሰ። መልካም ጊዜ ይሁንልን። አሜን። አባታችን እግዚአብሔር ይስጥልን። የአብይ አህመድ አገዛዝ በአማራና ትግራይ የተከሰቱ ረሃቦችን በጦር መሳሪያ ለማዳፈን የሚያደርገውን እንቅስቃሴ ወደ ጎን በማድረግ ከ90 በላይ ሰዎች በረሃብ ያለቁበት የአበርገሌ ወረዳ ችግር ትኩረት ሊያገኝ እንደሚገባ ባልደራስ በማህበራዊ ገጹ አሳውቋል። በአማራ ዙ ላይ ጦርነት እያካሄደ የሚገኘው የአብይ አህመድ አገዛዝ በአማራና በትግራይ ክልል የተከሰቱ የረሃብ አደጋዎችን በጦር መሳሪያ ለማዳፈን እንቅስቃሴ እንደሚያደርግ በተደጋጋሚ መረጃዎችን መሰረት አድርጎ ሲያጋልጥ መቆየቱን ያስታወሰው ባልደራስ በትግራይ ክልል አበርገሌ ጭላ ወረዳ ከ95000 በላይ ሰዎች ህይወታቸው አደጋ ላይ መሆኑን የአበርገሌ ጭላ ወረዳ ማስተዋወቁን መሰረት ማድረግ መረጃውን በማህበራዊ ገጹ አጋርቷል። አበርገሌ ጭላ ወረዳ 95160 የሚሆኑ ሰዎች ህይወታቸውን ለመታደግ አፋጣኝ የምግብ እርዳታ የሚፈልጉ መሆናቸውን የአካባቢው ነዋሪዎችን መሰረት ያደረጉ ዘገባዎች ያስታወቁ ሲሆን አበርገሌ ጭላ ወረዳ ከፍተኛ በረሃማ አካባቢ ከመሆኑ ባሻገር ባለፉት 5 አመታት ደግሞ ከፍተኛ ድርቅ በመከሰቱ በርካታ ዜጎች አርሶ መኖር እንዳልቻሉ የድርቁ ተጠቂዎች አስገንዝበዋል። ከሰሞኑ በፌደራል መንግስትና በትግራይ ክልል ግዚያዊ አስተዳደር መካከል እየተካረረ የመጣው እሰጥ አገባ ህዝቡን ለዳግም ጦርነት ረሃብ ሊዳርገው እንደሚችል ነዋሪዎች ስጋታቸውን የገለጹ ሲሆን የበርገሌ ወረዳን ጨምሮ በርካታ የትግራይ አካባቢዎች ላይ ድርቅ መከሰቱን ተከትሎ በርካታ ሰዎች ለስደት ሞት መዳረጋቸውን ነዋሪዎች ተናግረዋል። ከጦርነቱ የተረፉ የበርገሌ ጭላ ወረዳ ነዋሪዎች በድርቁ ምክንያት በተከሰተ ረሃብ 91 ሰዎች መሞታቸውን የበርገሌ ወረዳ የገለጸ ሲሆን የበርገሌ ጭላ ወረዳ ማህበራዊ ጉዳይ ኃላፊ ለመገናኛ ብዙሃን በሰጡት ቃል በስድስት ቀበሌዎች የሚኖሩ 42000 ገደማ ሰዎች ለከፍተኛ የምግብ እጥረት ውስጥ እንደሚገኙና በወረዳው ከፍተኛ የሆነ የምግብ እርዳታ የሚፈልግ ህዝብ መኖሩን አረጋግጠዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በትግራይና አማራ ክልል በርካታ ዜጎች በድርቅና ረሃብ እየሞቱ መሆናቸውን ተከታታይ መረጃዎችን ሲያደርስ እንደነበር አስታውሶ በአማራና ትግራይ ክልል የተከሰቱን ድርቅና ረሃብ አገዛዙ በጦር መሳሪያ እያዳፈነ መሆኑን የሚያሳዩ መረጃዎች ማቅረባችን ይታወሳል በማለት ከ90 በላይ ሰዎች በረሃብ ያለቁበትን የአበርገሌ ወረዳ አደጋን በተመለከተ ማሳውቋል። ይበንዲ እንዳለ በአማራ ክልል በዋግምራ ዞን በተለያዩ አካባቢዎችና በሰሜን ጎንደር ጃናሞራን ጨምሮ በተከሰተው ድርቅ ሳቢያ ከኦሮሚያ ክልል ጨምሮ በማነታቸው ተፈናቅለው በተለያዩ መጠለያ ጣቢያዎች የሚገኙ ዜጎች በረሃብ ሳቢያ ህይወታቸው እስከ ማለፍ የደረሰ ሲሆን በተለይ ከሰሜን ጎንደርና ከዋግ አካባቢ በ10000 የሚቆጠሩ እንስሳት ያለቁበት የረሃብ አደጋን በአገዛዙ በኩል ተገቢው ትኩረት ያልተሰጠው ሲሆን ዓለም አቀፍ የረድኤት ድርጅቶች ወደ ድርቁ አካባቢዎች ተንቀሳቅሰው እርዳታ እንዳያሰራጩ በአገዛዙ በኩል ክልከላ በማድረግ በሱ ቁጥጥር ስር የማይሄድ እርዳታ እንዳይሰራጭ መከልከሉ መረጃዎችን ጠቅሰን መዘገባችን አይዘነጋም። በቅርቡ ያገዛዙ አደጋና ስጋት መከላከል ኮሚሽን የተባለው አስቀድሞ ረሃብ አለ በረሃብ ሳቢያ ዜጎች ሞተ እንዳትሉ ማለት ለማስጠንቀቅ የሞከረ ሲሆን ከዓለም አቀፍ ተቋማት ጋር ግንባር ፈጥረን በረሃብ ለተጎዱ አካባቢዎች እርዳታ ለሶስት ወራት ለመስጠት ዝግጅት አድርገናል ሲል አዲስ መግለጫ መስጠቱን ጠቅሰን መዘገባችን አይዘነጋም። በአሜሪካው አይዋ ግዛት በቅርቡ አንድ ተማሪ በጓደኞቹ ላይ የጠመንጃ ቃታ በመሳብ ባደረሰው ጥቃት ለማክሸፍም ተማሪዎቻቸውን ለመታደግም ሲሉ ግንባራቸውን የሰጡት ርዕሰ መምህር ከደረሰባቸው ጉዳት ህይወታቸው አለፈ። የግዛቲቱ ሀገረ ገዢ ለጀግናውና ለሰማዕቱ ርዕሰ መምህር ሲባል ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ትዕዛዝ አስተላለፉ። ከዛሬ 10 ቀን በፊት ባለፈው ጥር ወይም በፈረንጆቹ ጃንዋሪ 4 2024 ዳይለን ባትረር የተባለ የፔሪ ትምህርት ቤት ተማሪ በጓደኞቹ ላይ በከፈተው የተኩስ ርምታ አንድ ተማሪ ህይወቱን ወዲያውኑ ሲያጣም ጥቃቱን በመከላከል ላይ የነበሩት ርዕሰ መምህሩ ዳን ማርበርገርን ጨምሮ 6 ተማሪዎችም ጉዳት እንደደረሰባቸው በወቅቱ መዘገባችን ይታወሳል። ባለቤታቸው ሚሲስ ኤልዛቤት በትላንትናው ዕለት በማህበራዊ ትስስር ገጻቸው እንዳጋሩት የተማሪዎቻቸውን ህይወት ለመታደግ ራሳቸውን አሳልፈው የሰጡት ርዕሰ መምህሩ ዳን ላለፉት 10 ቀናት ከመማቸው ጋር ሲታገሉ ቆይተው ሀዘንና ምሬቱን ለቤተሰቦቻቸው በማስረከብ
ወደ ማይቀረው ዓለም ሄደዋል በማለትም በጎፈንድሚ አካውንታቸው ላይ መልእክታቸውን አስተላልፈዋል። ለራሳቸው ህይወትም ሳይሳሱም ለተማሪዎቻቸው ህይወትም ጥርሚያ በመስጠትም መስዋዕትነትን በጸጋ ለተቀበሉትም የፔሪ ትምህርት ቤትን ከፈረንጆቹ 1995ም ጀምሮ ባገለገሉትም ረሰመመሩ ዳን ሞትም ጥልቅ ሀዘን የተሰማቸው የገዛቲቱ ሀገር ገዥዋም ኪም ራይለርስም ረሰመመሩ ዳን ለራሳቸው ህይወትም ያልሰሰቱ የሁሉም ጀግናችን ሆነው ይታወሳሉ በማለትም የዘከሯቸው ሲሆን የቀብር ስነ ስርዓታቸው እስከሚፈጸም ድረስም ሰንደቅ ዓላማ ከሚሰቀልበትም ጧት አንስቶም እስከሚወርድበት ምሽት ድረስም በግማሽ ዝቅም እንዲል ሀገር ገዥዋም ትዛዝም አስተላልፈዋል። ሴት ልጃቸው ክላየር በበኩሏ በማህበራዊ ትስስር ገጿም እንዳጋራቸው አባቴ በወቅቱ ጠመንጃም ወድሮ ተማሪዎችን ለመግደል ወደ ትምህርት ቤቱም ቁርስ ቤትም የመጣውን ተማሪም ሐሳቡን ለማስቀየር የተወሰኑ ንግግሮችን በማድረግም በዚያም ክፍተትም በርካታ ተማሪዎችም ከአካባቢው ሾልከው እንዲወጡ በማድረግም ለጆሮ የሚከብድም ስራም ሰርቷል ስትል የአባቷን ጀግንነትን ዘክራለች። በወቅቱ አንድ ጠመንጃና ሽጉጥም እንደዚሁም የሚፈነዳም ቁስ ይዞ ወደ ትምህርት ቤቱ ለጥፋት ወንጀል የተጓዘው የ17 ዓመቱም ተማሪም ጥቃቱን ከመፈጸሙ በኋላ የራሱን ህይወት ማጥፋቱም ስለ ሁኔታውም ፕሬዚዳንት ጆ ባይደን ማብራሪያ እንደሰጣቸው መዘገባችን ይታወሳል። የጥምቀት በዓልና አስተካኮ በቤተ ክርስቲያኒቷ ላይ የሚደረገው ጫናና ተጽዕኖ ተጠናክሮ ቀጥሏል። ብፁዕ አቡነ አብርሃም የሰጡትን መግለጫ መሰረት ማድረግ በአገር ቤት የሌላ እምነት ተከታይ ፓስተር ነን ያለ ግለሰብ ጭምር የአብይ አህመድ አገዛዝ ላይ ጠንካራ ውግዘት ያቀረቡት ብፁዕ አቡነ ሉቃስ አላወገዙም በሚል እርምጃ ውሰዱባቸው ሲል ጥሪ ማቅረብ ጀምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር አቀፍ ደረጃ በአደባባይ የምታከብረውን የጥምቀት በዓል አስተካኮ በአዲስ አበባ አስተዳደር በኩል እየተደረገ ያለውን ጫና መሰረት ማድረግና ብፁዕ አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ለመንፈሳዊ አገልግሎት ከሀገር መውጣታቸውን አስተካኮ ሀገር ጥለው እንደፈረጠጡ ተደርጎ ሲደረግ የነበረውን ቅስቀሳ ምላሽ ለመስጠት የሰጡት መግለጫ ባገዛዙ ባለስልጣናትና ደጋፊዎቻቸው በኩል ከፍተኛ ቁጣ የቀሰቀሰ ሲሆን ብፁዕ አቡነ ሉቃስን ለማውገዝ ቤተክርስቲያኒቷም ሆነ የቤተክርስቲያኒቷ አባቶች መግለጫ አልሰጡም። በተለይም ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሉቃስና ብፁዕ አቡነ ጴጥሮስ እርምጃ ሊወሰድባቸው ይገባል፣ ሁለቱ ውጭ ሀገር ነው ያሉት፣ አቡነ አብርሃም ግን በአገር ቤት ይገኛሉ፣ እርምጃ መንግስት መውሰድ አለበት የሚሉ ቅስቀሳዎች የተደረጉ ሲሆን ከዚህ ቀደም ራሱን ለማጥፋት እስከ መንቀሳቀስ የደረሰና ከአገዛዙ ሰዎች ጋር ቅርብ ግንኙነት እንዳለው በተደጋጋሚ ሲጠቀስ የቆየ አንድ ፓስተር ነኝ የሚል ግለሰብ ብፁዕ አቡነ አብርሃምን የሚያዋርድ ቅስቀሳ በማድረግ እርምጃ ሊወሰድባቸው ይገባል፣ አብይ ላይ እርምጃ እንዲወሰድ የጠየቁት ብፁዕ አቡነ ሉቃስን አላወገዙም በሚል ሰፊ ዘመቻና ቅስቀሳ ሲያደርግ ተስተውሏል። በቤተ ክርስቲያኒቷ ላይ እየተደረገ ያለው ጫና ከጊዜ ወደ ጊዜ እየበረታ መምጣቱን ብፁዕ አቡነ አብርሃም በመግለጫ አንስተው የነበረ ሲሆን በአገዛዙ በኩል የሚወሰደውን ያህል ጫና በተለይም የኦርቶዶክስ ቤተ ክርስቲያን ላይ ያነጣጠረውን በሚመጥን መንገድ መግለጫው አልተሰጠም ከሚሉ ቅሬታዎች ጀምሮ የአገዛዙ ሰዎች በበኩላቸው ቤተ ክርስቲያኒቷና ሃይማኖት አባቶች ብፁዕ አቡነ ሉቃስ የሰጡትን ውግዘት በተመለከተ በይፋ መግለጫ አልሰጡም፣ በይፋ አላወገዟቸውም በሚል ዛሬም ጫናና ተጽዕኖ እየተደረገ ይገኛል። ይበንድ እንዳለ ብፁዕ አቡነ ጴጥሮስ የጻፉትና ከአገር ለመንፈሳዊ ተልእኮ በሚወጡበት ወቅት ይዘውት ሊወጡት የነበረው የአቤል ደም የተሰኘው መጽሐፋቸው ኮፒ እሳቸው አውሮፕላን ላይ ከተሳፈሩ በኋላ በባለስልጣናቱ አብሯቸው እንዳይጫን መደረጉንና ማተሚያ ቤቱ ላይ ብርበራ በማድረግ የማተሚያ ቤቱ ኃላፊዎችና ሰራተኞች ላይ እስር እርምጃ የተወሰደ ሲሆን መጽሐፍቶቹን አገዛዙ የሰበሰበ ቢሆንም የመጽሐፉ ኮፒ ያላቸው ግለሰቦች በድብቅ ውስጥ ውስጡን እያባዙ በአገዛዙ በኩል ክልከላ የተደረገበት መጽሐፍ ተፈላጊነት በመጨመሩ የአቤል ደም የሚለውን መጽሐፍ ቅጂ ያለን የሚሉ ሰዎች ውስጥ ውስጡን እያሰራጩ መሆኑም ታውቋል። ብፁዕ አቡነ አብርሃም በሰጡት መግለጫ ላይ በተለያዩ መንግስታዊ ተቋማት ቤተክርስቲያኒቷ በተመለከተ የተያዘው አቋም እንዲስተካከል መደፋፈሩ በስቷል፣ መንግስት ቤተክርስቲያኒቱን ደፍሯታል፣ ቤተክርስቲያን መድፈር አደጋ ነው፣ ለሃይማኖቱ የማይሞት የለም በማለት ድርጊቱን ያወገዙ ሲሆን ባህሉንም ከአባቶች ንግግር ጋር በማያያዝ እንደ ቅድመ ሁኔታ ማቅረብ ተገቢ ያለመሆኑን ጠቅሰው መግለጫ መስጠታቸውን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የተቃውሞ እንቅስቃሴ ጥምቀት በዓልን ተከትሎ ይፈጠርብኛል በሚል ሆን ብሎ ጥምቀትን ለመበጥበጥ እየተንቀሳቀሰ ያለው አገዛዝ ይህንን ምክንያት በማድረግ ተጨማሪ አማራ ብሔር ተወላጆች ላይ ያነጣጠረ ጥቃት
ስርዓትን ናየ እስር ዘመቻ ለማድረግ እንቅስቃሴ መጀመሩም ታውቋል። በአገዛዙ የተጣጣቀው ውስጥ የሚገኙ አማራ ብሔር ተወላጆች ጭምር የጥቃት ኢላማ ሊሆኑ እንደሚችሉ መረጃዎች መውጣት ጀምረዋል። ከዚህ ቀደም ታላቁ ሩጫን ተከትሎ ተቃውሞ ቀረበብኝ ያለው አገዛዝ የአማራ ብሔር ተወላጆች ላይ አነጣጠረ ሰፊ የእስር ዘመቻ ያካሄደ ሲሆን ለእስር ዘመቻው የተቃውሞ ሰልፍ ጠርተናል ያሉ ግለሰቦች እንደሽፋን መጠቀሙን ጠቅሰን መዘገባችን አይዘነጋም። ሳይንስ እና ቴክኖሎጂ የዓለማችን የለውጥ ዘዋሪ ቢሆንም ከሰው ሰራሽም ኢንተለጀንሲ ጋር በተያዘ በዓለማችን ላይ 40 ከመቶም የሥራ ዕድል ሊታወክ እንደሚችል ዓለም አቀፉ የገንዘብ ተቋም አስጠነቀቀ። የዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምጻረ ቃል IMF ዋና ኃላፊዋም ክሪስቲሊና ጆርጂቫ በትላንትናው ዕለት በግል የጦማር ገጻቸው ላይ እንዳሰፈሩት በአሁን ወቅት በርካታ ሀገራትና ህዝቦችም እየተከተሉት ያለው ሰው ሰራሽ ኢንተለጀንሲ ወይም አርቲፊሻል ኢንተለጀንሲ ተገቢውን መግራትም ካልተበጀለት በአለማችን ላይ 40 ከመቶ የሥራ ዕድሎችን ያወካል፣ በሰው ልጆች መካከለም እኩልነትም ስር በሰደደ መልኩም ይጎዳል። ከዚህም በኋላም ወይም ከዚህ አቋያም ፖሊሲ አርቃቂዎችም የማህበራዊ ውጥረቱም ከመባባሱ በፊትም ተገቢውን እርምጃ ሊወስዱ ይገባል ሲሉም ምሁራይ ምክራቸውን ለግሰዋል። እንደ IMF ኃላፊዋም ገለጻ የሰው ሰራሽ ኢንተለጀንሲ አጠቃቀም በሰራተኞችና በንግድ ተቋማት መካከለ እየተበራከተ በመጣ ቁጥር የሰው ልጆችን በአንድ በኩል ይጠቅማል፣ በሌላ በኩልም ይጎዳል። ይህ ችግር በዋነኛነትም የሚጎዳው ደግሞ በአደጉ ኢኮኖሚዎች ባለቤቶች በሆኑ አገራት ላይ ይሆናልም። ምክንያቱም በእነዚህ አገራትም ከጉልበት ሰራተኞች ይልቅ የቢሮ ሰራተኞች ቁጥር እንደ ተጠቂዎቹ ስለሚሆን ነው ብለዋል። እንደ IMF ኃላፊዋም ገለጻ የሰው ሰራሽ ኢንተለጀንሲን በሚጠቀሙ የሥራ ተቋማትም አካባቢ በሰው ልጆችም የሚሰሩ ሥራዎች ተፈላጊነታቸው ይቀንሳል። ይህ ማለት ለሰራተኞች የጉልበት ዋጋም የሚከፈለው ገንዘብና ቅጥር በእጅጉ ያሽቆለቁላል። አንዳንድ ስራዎችም ከናካቴው ሊጠፉ ይችላሉም ሲሉም አስጠንቅቀዋል። በዓለም አቀፍ የገንዘብ ተቋም IMF ጥናት መሰረት የአርቲፊሻል ኢንተለጀንሲን የሚጠቀሙ ገበያን የሚከተሉት በማደግ ላይ ያሉት እንደ ብራዚልና ህንድ የመሳሰሉ አገራት በዚህ ዘመን አመጣሽም ቴክኖሎጂ ሳቢያ 40 ከመቶ የሥራ ዕድሎችም የሚታወክባቸው ሲሆን ኢትዮጵያን፣ ብሩንዲንና ሴራሊዮን የመሳሰሉ የህዝባቸው የነፍስ ወከፍ ገቢ ዝቅተኛ የሆኑ አገራትም 26 ከመቶ የሥራ ዕድሎችም ይታወክባቸዋል። ልምድ ያላቸው ሰራተኞችን በቴክኖሎጂ ምክንያትም ማግለል ከተበራከተ ምርታማነት ቢጨምርም በሰው ልጆች ላይ ከሚያስከትለው ጉዳትም የተነሳም የማህበራዊ ቀውስም ይበራከታልም ብለዋል። የኢትዮጵያም ተወካዮችን ጨምሮ በርካታም ተሳታፊዎችም የሚታደሙበትም ከዛሬ ጀምሮ እስከ መጪው አርብ ጥር ወይም ጃንዋሪ 19/2024 በስዊዘርላንድ ዳቮስ ይካሄዳል ተብሎ በሚጠበቀው 54ኛው የአመታዊው የዓለም ኢኮኖሚክ ፎረም ይህንኑ ችግር በዋነኛነትም ይዳስሳልም ተብሎ ይጠበቃል። የየመን ሁቲ አማጽያን በአሜሪካ መርከብ ላይ ጥቃት መሰንዘራቸው ተገለጸ። እስራኤላዊ እግር ኳስ ተጫዋች ቱርክ ላይ ተሳስሯል። የእስራኤል ሐማስን ጦርነት ተከትሎ ለሐማስ ያላቸውን ድጋፍ በይፋ በመግለጽ በቀይ ባህር ላይ ተደጋጋሚ ጥቃት ሲሰነዝሩ የነበሩት የየመን ሁቲ አማጽያን ሰሞኑን አሜሪካና እንግሊዝ በጣምራ የወሰዱትን ወታደራዊ ጥቃት ተከትሎ ዛሬ በወሰዱት የሚሳኤል ጥቃት ንብረትነቱ የአሜሪካ የሆነ መርከብ ላይ ጥቃት መሰንዘራቸውን አሜሪካ አስታውቃለች። የየመን ሁቲ አማጽያን አስቀድሞም ጸረ መርከብ ክሩዝ ሚሳኤል የተኮሱ ሲሆን በኢራን ይደገፋሉ የሚባሉት አማጽያን ጅብራልተር ኢግል የተሰኘችውን የአሜሪካ መርከብ ላይ ጥቃት የሰነዘሩ ሲሆን የሁቲ አማጽያን ለጥቃቱ ኃላፊነቱን ባይወስዱም አሜሪካና እንግሊዝ በጣምራ በሁቲ ይዞታ ላይ ወታደራዊ አየር ጥቃት ከፈጸሙ በኋላ አማጽያኑ የበቀል እርምጃ እንወስዳለን ሲሉ ዝተው እንደነበር አይዘነጋም። የሁቲ አማጽያን ቀደም ሲልም በቀይ ባህር ለሚመላለሱ መርከቦች ላይ አሜሪካና አጋሮቿ ተደጋጋሚ ማስጠንቀቂያ ሰጡ የቆዩ ቢሆንም ሰሞኑን በ16 የተመረጡ ወታደራዊ ይዞታዎች ላይ በአየር የተሰነዘረውን ጥቃት ተከትሎ በአካባቢው ያለው ውጥረት ሊባባስ ይችላል የሚሉ ግምቶች አስቀድመው ሲወጡ ነበር። የሁቲ አማጽያን የዛሬውን ጥቃት ከኤደን ባህረ ሰላጤ 173 ኪሎ ሜትር ርቀት ላይ ንብረትነቱ የአሜሪካ የሆነው ማርሻል አይላንድ የተሰኘው ደሴት ባንዲራ የምታውለበልብ መርከብ ላይ መድረሱን የአሜሪካ አስተዳደር አስታውቋል። በሰውና በመርከቧ ላይ ይህ ነው የሚባል ጉልህ ጉዳት አለመድረሱና መርከቧ ጉዞዋን መቀጠሏ የተገለጸ ሲሆን የሁቲ አማጽያን ላይ የሚወሰደው የአጸፋ እርምጃ ተጠናክሮ ሊቀጥል እንደሚችል ተጨማሪ ግምቶች ወጥተዋል።
ብለዋል። ይበን እንደ እስራኤላዊ እግር ኳስ ተጫዋች በቱርክ መታሰሩን ተከትሎ ፖሊስ መግለጫ አውጥቷል። ፖሊስ የታሰረው ዝቀል ባለፈው ሳምንት መጨረሻ በጁላይ ባሰረው ፋሻ ላይ የእስራኤል ታጋቾችን የሚደግፍ መልእክት አስተላልፏል በሚል መሆኑን ገልጿል። ሳጊቭ ዝቀል የተባለው እስራኤላዊ እግር ኳስ ተጫዋች በቱርክ መታሰሩን የአገሪቱ ፖሊስ ያስታወቀ ሲሆን አንታሊያ ስፖር ለተባለው የቱርክ ክለብ የሚጫወተው እግር ኳስ ተጫዋች ሳጊቭ ዝቀል እስራኤል በጋዛ የምታደርገውን ጭፍጨፋ ደግፏል በሚል ምክንያት መታሰሩን ቢቢሲ በዘገባው ተክሷል። ለተጫዋቹ እስር ምክንያት ሆነው ባለፈው ሳምንት መጨረሻ በጁላይ 10 በነበረው ፋሻ የእስራኤል ታጋቾችን የሚደግፍ መልእክት ማስተላለፉን ተከትሎ አንታሊያ ስፖር ክለብ ታግዶ እንደነበር ያስታወሰው ዘገባ ተጫዋቹ በፋሻው ላይ 100 ቀናት 710ኛ በማለት የታገቱት እስራኤላውያን 100 ቀናት እንደሞላቸው መልእክት አስተላልፏል የተባለ ሲሆን ሐማስ በእስራኤል ላይ ወሰደውን ድንገተኛ ጥቃት ተከትሎ በእስራኤል በኩል የሚወሰደውን የአጸፋ እርምጃ በመቃወም በተለያዩ ጊዜያት ተቃውሞ ሰልፎች ሲደረጉ የነበረ ሲሆን ዛሬም በዋሽንግተን ዲሲ ጥቃቱን ተከትሎ የተወሰደ ያለውን የአጸፋ እርምጃ በመቃወም ለጋዛ እንሰለፍ ማርች ፎር ጋዛ በሚል በርካታ የፍልስጤማውያን ደጋፊዎች አደባባይ ወጥተው የተቃውሞ ሰልፍ አድርገዋል። ተቃዋሚዎቹ በጋዛ የተኩስ አቁም ስምምነት እንዲደረግ የጠየቁ ሲሆን ተመሳሳይ ዓላማ ያላቸው በዓለም ዙሪያ የሚደረጉ የተቃውሞ ሰልፎች አካል መሆኑም ተጠቅሷል። ይበንዲ እንዳለ ሐማስ 3 እስራኤላውያን ታጋቾችን ዕጣ ፈንታ ዛሬ እንደሚወስንም አስታውቋል። ሐማስ በቁጥጥሩ ስር ያሉ እስራኤላውያን ታጋቾች መካከል የሶስቱን ምስል ይፋ ያደረገ ሲሆን የታጋቾቹን ዕጣ ፈንታ ዛሬ እናገራለሁ ብሎ አስታውቆ ነበር። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች መስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።